በጣም ደስ የሚል ሙዚቃ ነው። ወዲበል ወዲበል አምጣ በልጅገነ ወዲበል ሰማ አስታት ዘናሬነ ደሞ ማሊነጥቃት ማሊነካት ክብሬን አላወቀም እንጃን የበላይ መኮኔ በመጀመሪያ ወደ 822 ኤ ትልካላችሁ። ወዲበል ወዲበል አምጣ በልጅገነ ከዛ የመረጣችሁትን ዘፈን ኮዱን ወደ 822 ትልካላችሁ። በቀላሉ ሲአርቢት ውስጥ ጋባችሁ ማለት ነው። ሙዚቃውን ከፈለጋችሁ ሳባስ ኢትዮጵያ ላይ ታገኙታላችሁ። ሳባስ ኢትዮጵያ